የትግራይ ተስፋፊ ኃይልና የኦነግ ሽኔ ጥምር ኃይል በጋራ በህዝባችን ላይ ጥቃት ለመሰንዘር በሚያደርገው እንቅስቃሴ ጀግናው የመከላከያ ሰራዊታችን፣ ሚሊሻችን፣ ፋኖና ልዩ ኃይል በጋራ ሆነው አስፈላጊውን እርምጃ እየወሰዱበት ነው። በተለይ ትላንትና አካባቢ አጣየና አካባቢውን ለመያዝ የሞት የሽረት ትግል ሲያደርግ ነበር የነበረው። በዚህም በርካታ ሰብአዊና ቁሳዊ ኪሳራ ደርሶበታል። ይህ ኃይል እንግዲህ በአጠቃላይ የሴራ ቡድን አካባቢውን ለማተራመስ ጡጦ ሲያጠባ የቆየውን የኦነግ ሽኔ ሲሄድ እንደ መደበቂያ በመያዝ በዛ አካባቢ እንቅስቃሴ እያደረገ እና በፍጥነት ወደፊት ለመገስገስ ቢሞክርም በአካባቢው ማህበረሰብ እና በጀግናው የጸጥታ መዋቅራችን ቅድም እንዳልኩት አስፈላጊው እርምጃ እየተወሰደበት ነው ያለ። ዛሬም ቢሆን አንዳንድ አካባቢዎች በተለይ አጣየ አካባቢ ትላንትና ማታ አካባቢ ሳይቆረጠው ይሄ ከሃዲ ቡድን ከባድ መሳሪያ በማስወንጨፍ 4 ሰዎች ወደ አሁኑ ህይወታቸው ሲያልፍ ወደ 6 ሰዎች ቆስለዋል። ህብረተሰቡም ይሄ ሳይበግረው የጸጥታ መዋቅሩ ጋር በጋራ በመሆን አስፈላጊውን ሁሉ መስዋዕትነት እየከፈለ ይህንን ሰይጣናዊና ረመን የሆነ ቡድን እየታገለው ነው የሚገኘው። አሁንም በአጠቃላይ በአየር ኃይላችን፣ የምድር ኃይላችን በተባበረ ክንድ አስፈላጊውን የሆነ እርምጃ እየወሰደ ይገኛል። ከመጨረሻው ለመደምሰስ እንግዲህ በሁሉም አቅጣጫ ህብረተሰባችን ከጫፍ ጫፍ ንቅናቄ ፈጥሯል። ቀደም ሲልም ባሉት ቀናት አጠቃላይ ንቅናቄውንና የመደራጀት ስራውን ሲሰራ ነው የቆየው። አሁን ከመከላከል አልፎ አጠቃላይ በሁሉም ግንባሮች በሚባል ደረጃ ማህበረሰባችን፣ የጸጥታ መዋቅራችን ወደ ማጥቃት የተሸጋገረበት ሁኔታ ነው ያለው። እንግዲህ በሁሉም ግንባሮች ቅድም እንዳነሳሁት የሰብአዊ እና ቁሳዊ ኪሳራ በከፍተኛ ሁኔታ እየደረሰበት ነው ያለው። ይሄ እንግዲህ እንደ ሰሜን ሸዋ ብቻ ሳይሆን አጠቃላይ እንደ አማራ ክልል የሁሉም አካባቢ ያለው ማህበረሰባችን ይሄ እርኩስ መንፈስ የተጫነው ኃይል ከክልላችን ከሀገራችን መወገድ አለበት የሚል ጽኑ እምነት ይዞ በመንቀሳቀስ ደረጃ እጅግ በጣም የሚበረታታ ነው። ይሄ ብቻ ሳይሆን የዚህ ቡድን ተላላኪዎችን በየመንደሩ፣ በየቀበሌው፣ በየከተማው ወጣቶቻችን አጠቃላይ ህዝቡ እየመነጠረ እያወጣ ለህግ አካላት እያስረከባቸው ያለ በመሆኑ አጠቃላይ መነሳሳቱ ጥሩ ነው። ስለዚህ እስካሁን ሰፋ ባለ ደረጃ የመደራጀት እና የመሰባሰብ ሁኔታዎች ናቸው ሲሰሩ የነበረው። ከሰሞኑ ጀምረን ግን አጠቃላይ ይህ የተደራጀውና የተቀናጀው ኃይል ወደ ግንባር ሄዶ አስፈላጊውን እርምጃ እየወሰደ ነው ያለው። እንግዲህ ሁሉም ህዝባችን ከዳር ዳር ሆ ብሎ ተነስቶ በአጭር ጊዜ ይህን ኃይል መደምሰስ አለበት የሚለውም በዞናችን ደረጃ አውጀናል። ይህንንም ድምፅ የሚከታተሉ የዞናችን ነዋሪዎች፣ አጠቃላይ ማህበረሰብ ከነገ ጀምሮ አጠቃላይ ሁሉም በየግንባሮቹ ከቶ አስፈላጊውን የሆነ ድጋፍ በማድረግ የራሱን ታሪካዊ አሻራ እንዲያስቀምጥ በዚሁ አጋጣሚ ታላቅ ዞናዊ ጥሪ ለማቅረብ እፈልጋለሁ።